የምንገኘው የእንግዳ ሰዓታችን ላይ ነው። ዛሬ የምጋብዝላችሁ እንግዳ ደግሞ ሁላችሁም እርግጠኛ ነኝ በየቤታችሁ ሆናችሁ በስክሪን ሳይሆን እጃችሁ ላይ በምትገኘው ሞባይል እያንዳንዳችሁ ታያችኋላችሁ ብዬ አስባለሁ። ቲክቶከሮች ናቸው ለማለት ሁሉ ቲክቶከር የቲክቶክ ንጉስና ንግስት ናቸው ብዙዎች እንደሚሉት ከሆነ ዳንኤል ካሳይንና ጽጌሬዳ በቀለ ናቸው። ሁለቱን እናንተም ኖር ብላችሁ ጋብዙልኝ እንደ ኢትዮጵያኛ፣ እናንተም በጭብጨባ እንደ አባይ ቲቪኛ። ዳንና ጽጌሬዳ ኖር ብያለ እንዴት አለ? እንኳን ደህና መጣችሁ። ሳልቀመጥ ማለት ነው። እስቲ የሆነ ነገር በለኝ። እስቲ በሬ ዝፈንልኝ፣ እንዘፍንልኝ ማለት ነው። ኦኬ፣ መቼም ሞላ ዶንቦሽዋሽ አይለኝ። እስቲ የሆነ ነገር በለኝ። አስብበት። እኔ እንደዚህ እስከዛ እያሟሟክ እጠብቃለሁ። የሆነ ነገር በለኝ። ድንቡሽቡሽ ማ ዲደግ ኦኬ። ድንቡሽቡሽ አይደለሁም። አይደለሽ ማለት እኔ እኮ ትንሽ ትንሽ ብዙ ውይ ተለየ አግዚ ያዝም በቀኝልሽ ያኔ ልዩ ብዬ በኋላ በሰፊ ይሰራዋል። ቴንክ ዩ በማርያም ኖር ብያለሁ። ተቀመጡልኝ። ድንቡሽቡሽ ካለኝ ድንቡሽቡሽ ነኝ ከእናንተ አንጻር። ዳኒና ጽጌሬዳ ምን ነው እናት የተጣበቃችሁ? እስቲ ወደዚህ ጠጋቤ ማየ ኮሮና አይሻል? እንደዚህ እኔ ላራርቃችሁ ፈልግ። አትጠጋዛ ሁሉ አትል ወደዛ መ እንደዚህ ሆናችሁ እንዳወራችሁ ስለፈለግኩኝ ነው። እስቲ እንደ መንደርደሪያ ያህል አንድ ላይ መስራት ከጀመራችሁ ምን ያህል ሆናችሁ የሚለውን ግን ከመጠየቄ በፊት ቲክቶከሮች እንደሆናችሁ በጣም ብሶ የሚያውቃችሁ ከእሱን አይደለ? እስኪ የት ወልደ እንዳደግ ከነ ሙሉ ስም እስኪ ስለ እነሱ እናወራና ከዛ በኋላ ይሄኛውን ጥያቄ ትመልሱልኛላችሁ፣ አብራችሁ ምን ያህል እንደቆያችሁ ይሄኛውን። ስለዚህ ከስም የት ወልደ የት አደግ ከሚለውን ጀምር። እሺ፣ ያው ስሜ ዳንኤል ካሴ ይባላል። ተወልጄ ያደግኩት እዚሁ አዲስ አበባ ነው። የአዲስ አበባ ልጅ ነኝ። ያው እድገቴም እዚሁ ነው። እዚሁ ነው የተማርከውም? እዚሁ የተማርኩትም እዚሁ ነው። ደስ ሲል እዚሁ በዚሁ ነው ሁሉ ነገር እዚሁ ነው። በጣም አሪፍ። የትምህርት ደረጃ ምን ድረስ ደርሳ? ዲፕሎም ነው። ከዛ በኋላ ወደ ዩቲዩብ ገባው። ዩቲዩብ መስራት ጀመርኩኝ። ከዛ በመሀል ደግሞ ኮቪድ ሲመጣ ቲክቶክ ተጀመረ። ቲክቶክ በጣም አሪፍ ነገር ነበረ። በጣም ቫይራል ሆነናል በቲክቶክ እግዚአብሔር ይመስገን። ስለዚህ አሁን ላይ ቋሚ ስራዬ ሶሻል ሚዲያ ነው። ዩቲዩበር ነኝ። ከዛ ቲክቶከር ተቆጣጠሩ ያለን የምትለው ጽጌ ወደ አንቺ ልምጣ። ኦኬ፣ እኔም ደግሞ ጽጌሬዳ በቀለ ነው ስሜ። እዚሁ አዲስ አበባ ተወልጄ ነው ያደግኩት እና ሁልጊዜ መናገር የማይሰለችኝ ለትወና በጣም ትልቅ ፍቅር አለኝ። ህጻናትና ወጣቶች ቲያትር ቤት እንሰራ ነበረ። በዛን የተገናኘ ነው። የመድረክ ቲያትር በጣም እወዳለሁ። ማየት ብቻ ሳይሆን በተለይ መስራት በጣም እወዳለሁ እና በዛ ላይ ነው ያደግኩት። ረጅም ጊዜ ትምህርት ቤትም እያለሁ እንደዛ ሰራ ነበረ እና ትምህርት ቤት ውስጥ ልብ ለድንግል ነው የተማርኩትና በጣም ፌመስ ነበርኩኝ። እዛ ትምህርት ቤትም ሆኜ ቲያትር ምናምን ስለምሰራ እዛ የሚያውቁኝ ነበር። ተማሪዎች አስተማሪዎች ምናምን ይወዱኝ ነበር እና ዝግጅት ሲኖር እዛ ትሰሪ ነበር። በቃ ስታፍም ዝግጅት ሲኖር ሌላ መድረክም ስነ ጽሁፍ ምሽትም ሁሌም ታገኘኛለሽ እና በጣም ነው የምወደው እና እስካሁን ድረስ እንደሚሳካልኝ አሁንም ተስፋ እያደረግኩ ነው። አልተሳካም ማለት እስካሁን መድረኩ ላይ የመስራቱ? መድረኩ ላይ ሰርቼ ነበረ ግን አቁም ያለሁኝ ያው አልተመቻቸውም መሰለኝ፣ አልጠሩኝም። አለመመቸት አይሆንም፣ ምናልባት ራስን ፕሮሞት ከማድረግ ወይም ደግሞ ስትሰሪ የመስራት ችሎታን ለማወቅ ራስን የመግለጥ አይነት ነገር ምናልባት ቲክቶክ ላይ ራስሽን አትገልጭ ይሆን ምናልባት ከዛ አንጻር እንዳይሆን እንጂ ምክንያቱም በጣም ብዙ ቲክቶከሮች ወደ ፊልምም ወደ ቲያትር ጥበብም እየመጡ ናቸው በብዛት ማለት ነው። ያ ፊልም ነበረ በብዛት የሚፈለገው ምን የምፈልግ የነበረው ግን ፊልም ሰራ ፊልም ነው። ብዙ ካስት ቦታ ሄዳለሁ ግን ፊልም ሰርቻለሁ። ግን አሁን መጨረሻ አካባቢ አንድ ፊልም ሰርቻለሁ። አረ ገና አልወጣም ነው። የዩቲዩብ ፊልም ነው ያው ወጥቷል ግን አልወጣም አይነት ነገር መሀል ላይ። ስለዚህ አንተሳ የመስራት ፍላጎት አለ የመድረክ ወይስ ፊልም ነው የምትፈልገው? እኔ የፊልም አድናቂ ነኝ። ፊልም ነው የምወደው። መድረክስ ምን አረገ? በእናትህ እኮ በጣም ነው የምወደው። መድረክ ደስ ይላል። እኔ በጣም ነው ማለት ሰው ፊት ለፊት ምናምን እንደዚህ ማለት ይከብደኛል ማለት ቲያትር እንደዚህ። አዎ ቲያትር አሁን ፈታኝ ነው። ህጻናት ቲያትር እንሰራለን እና እዛ ላይም ስንሰራ ድፍረት በጣም ይጠይቃል ቲያትር። ያው ደፋር ነኝ ግን ቢሆንም
ለቲያትር ያለው ነገር ትንሽ ይከብደኛል። እኔ ሙር ፊልሙ ይስበኛል። ወደ ትወናው ወደ ፊልሙ መምጣት ነው ፈልገውና ያው ጻና ቲያትር ደግሞ ብዙ ነገር ነው እንደምደው ትወና እንሰራለን፣ ዳንስ እንሰራለን፣ ውዝዋዜ፣ ሰርከስ ሙሉ ነው የሚያስመክረን ጻና ቲያትርና በብዙ ነገር ገርቶ ስላስወጣን ነው ዛሬ እዚህ ላይ ደረስነውና መሰረታችንም ጻና ቲያትር ነው። እዚሁ አጋጣሚ ወደ ፊልሙ እንግዲህ ከትንሽ ጊዜ በኋላ የፊልሙ ነገር ሲስተካከል መጣለም እንተስፋ እናደርጋለን። የትኛው ነገር ይስተካከላል? ወደ ፊልም እናንተ እንድትመጡ ምን ይስተካከላላችሁ? እስቲ በዛም ጠቆም እንድታረግ። አው ያው ኢንዱስትሪው እንደምናቀውና አሁን ላይ ምን ያያችሁ ነገሮች አሉ። ምክንያቱም ትላንትና ያያየነው የመጣው እናንተ ስትሰሩ ያያየነው የመጣ ነው መንገድና አሁን ያለው ፊልም የተለያየ ነው። ስለዚህ እነዚህ ነገሮች ሁሉም ኃላፊነት ይወስድ ትልቅ ደረጃ ላይ ያሉት ሁሉም ተዋናዮች ኃላፊነት ወስደው ብዙ ነገር እየተማረን ምን ሰራበት ነገሮች ይፈጠሩ ደስተኛ ነኝ። እኔ ለምሳሌ ከመማሩ ተዋናዮች ጋር ብሰራ ደስ ይለኛል። ምክንያቱም ብዙ ነገር መማር ስለምፈልግ ትልቅ ደረጃ ላይ ካሉ ተዋናዮች ዝቅ ብዬ ተምሬ ከዛ ነው መውጣት የምፈልገው እና የፊልሙ ነገር ቢስተካከልልን ድጋሚ ወደ ሲኒማችን ምናምን መመለስ ቢቻል ብዬ አስባለሁ። የዛኔ ተዋናይ እንሆናለን። ዳንዬ አሪፍ ነው ቢስተካከል ብለን ለሰው አሻገርን አይደለ? ለሰው ማሻገር አሪፍ ነው። ምክንያቱም የሚመለከታቸው ሰዎች አሉ በጣም በኢንዱስትሪው እንዲያድግም ማድረግ የሚችሉ በእጃቸው የሆኑ ሰዎችም አሉ። እንደኛ ወይም ደግሞ እንዳንተ እንደወጣት ደግሞ ቢለወጥ የምፈልገው በዚህ መንገድ ነው ብለህ ያሰብከው ነገር የለም? ምክንያቱም ምን አስቤ መሰለ፣ ምናልባት ሰው ያላየው እይታ ሊኖር ይችላል። በዚህ መልኩ እኮ ቢሰራ ኢንዱስትሪ ሊያድግ ይችላል ተብሎ ያንተን አስተዋጽኦ ጠብ ከማድረግ አንጻር ማለት ነው። ስለዚህ ማስተላለፍ ወይም ማስተካከል የሚገባው ሰው ሊያስተካክል ይችላል። አንተስ እንደ ዳኒ አስተካክል የምሰራው ነገር ያለ ነገር ብትልስ የምትለው ነገር ካለ? ችሎታ ላይ ትኩረት የሚደረግ የመጀመሪያው ማስተካከል ያለው የሚችለው ሁሉም ሰው ችሎታ ላይ ማለት የመተወን አቅም ያላቸው ልጆች ኢንዱስትሪ ላይ ቢኖሩ። ምክንያቱም አንዳንድ ጊዜ የምናያቸው እንዲህ ምን እየሰሩ ነው የምንላቸው ተዋናዮች አሉ። ምን እያደረጉ ነው ያሉት የምንለው። ምክንያቱም እኛ ምንም ነገር ስንሰራ መጀመሪያ እኛ ውስጣችን ሊያምንበት ይገባል። ከዛ ነው ሰው ማሳመን የሚቻለው። እና ሁሉም ሰው የራሱ ነገር አለው። ሳይ ወይ ከሊት ወይ ከሊግማ በዚህ ነው የገባው መቼም የሚባሉ ነገሮች አሉና በችሎታ ለሚችሉ ሰዎች ቦታ እየተሰጣቸው ቢሆን አፕሪሼት እያደረግን እየተደረገ ይሄዳል እና ለሚችል ሰው ድል መስጠት ከተቻለ ይስተካከላል። ስለዚህ አንተ ላይ የሆነ ነገር ማየት ፈልጋለሁ። የሚችሉ ሰዎችን ሰብስብ፣ ራሳችሁ ፕሮዲውስ አድርጋችሁ፣ ሁለታችሁ በተለይ ራሳችሁ ፕሮዲውስ አድርጋችሁ በዚህ መልኩ ብለህ፣ ምክንያቱም የሆነ አሻራ ጣል አድርጎ መሄድ ለሚቀጥሉ ከእናንተ በኋላ ደግሞ ለሚመጡት አዳዲስ ትውልዶች እንደ ምሳሌ መሆን መቻል አለባችሁ ብዬ አስባለሁ። የአሁኑ ትውልድ በጣም ፈጣን ነው። ሁሉም ነገር ራሱን ወደ አዲሱ ትውልድ ማዛመን መዘመንም ይችላል እና ካለህ ነገር ላይ እንደገና የሆነ ዘመናዊ ነገር ስትጨምርበት የሆነ የሚያምር ከለር ይኖራችኋል እና እናንተ አንድ ላይ ሆናችሁ የሆነ ነገር ሰርታችሁ በዚህ መልኩ ብትሰሩ ብላችሁ እንደ ማሳያ ከእናንተ ጠብቃለሁ። እንደ እኔ እንደ ትዕግስት በቅርቡ ጠብቂ። እርግጠኛ ስለሆነ ነው በእርግጠኛ እንዳሳይ ጀመርነው ነገር ስላለ ነው እንደነሱ። ስለዚህ ሳትነግሩኝ ፈልፍ ያወጣሁባችሁ ማለት ነው ምኞቴን ስለሚሆን ነው። ምክንያቱም እንደዚህ አዳዲስ ትውልዶች እስቲ በዚህ መንገድም እኮ ይሰራል ተብሎ የራሳቸውን አሻራጣ አላርጎ ቢያልፉ አሪፍ ነው ብዬ አስባለሁ። ሁሌ ነገሮችን ከኛ አሳልፈን ለሰዎች ስንሰጥ እነኛም ሰዎች ኃላፊነት አይወስዱም፣ መሀከል ላይ ሞያው ይበደላል ማለት ነው። ስለዚህ ሞያው እንዳይበደል መስራት የሚችል ሰው ሰርቶ ቢያሳይ ለካ እንደሚሰራ እኔ ሁሌ የማይረሳኝ እንግዲህ ከበፊትም ብዙ ፊልም ተሰርቷል፣ አሁንም እየተሰራ ነው። ረቡኒ ግን እስካሁን ድረስ እያልቅሽ የወጣሁበት እስካሁን አይረሳኝም። እንደዚህ ለትውልድ የሚሰራ የሚያልፍ ነገሮችን መስራት ከእናንተም ይጠበቃል፣ እንደ አዲስ ትውልድ ማለት ነው። አይደለ? ልክ ነው። ቁጭትም ስላለ ምክንያቱም ጓደኞቻችን እስካሁን ድረስ የተሻለ ቦታ ላይ ይደርሳሉ ብለን የምናስባቸው ሼፍ ሆነ ዌይተር ሆነ ሳያቸው ይሰማኛል። እንደ እኔ እኔስ ብሆን በእሷ ቦታ እኔስ ነገሮች ተስተካክሎልኛል ቢያንስ ይሄ ዝና አይደለም ትልቁ ታርጌት፣ እኔ የምፈልገውን ነገር የምፈልገውን ስራ መስራቴ ነው ለእኔ ትልቁ ግቤ ማለት ነው። እና ቁጭቶች ስላሉብን ምናልባት እንኳን እነሱ ላይ እንኳን ባንደርስ አጠገባችን ያሉትን ሰዎች ቢያንስ አንድ እርምጃ እንኳን ከፍ ብናል። ምክንያቱም አርቱ ምን ይፈልጋል መሰለሽ ይመስለኛል፣ ከእናንተ ባላቅም ግን ብርታት ይፈልጋል፣ ጉልበት ይፈልጋል፣ የሰው ብዛት ያስፈልገዋል፣ የእውቀት ብዛት ያስፈልገዋል። እና ያንን ሁሉ በየቦታው ተበታትኖ ነው ያለው። እና ደግሞ እሱ ጋር እንዳልኩሽ እንዳለው እሱ አቅም ቢስተካከል አቅም ጎበዝ ጎበዝ ልጆች ቢገቡ ያሉም ስለሌሉ ማለት ነው፣ ያው እናንተን ሳይሆን አዲስ የመጡት ልጆች ሁልጊዜ ምንድነው፣ ለምሳሌ እኔ ካስት ስሄድ ብዙ ጊዜ በሴትነቴ እንድጠቀም ተጠይቄ አውቃለሁ። እዚህ ውስጥ ብትጠይቂያቸው የማያውቁት የለም፣ ይሄን ነገር ግልጽ ነው።
ኢቭን ለትንሽ ስራ እንኳን ቢሆን ሴትነታቸው የሆነ ነገር ተጠቅመው ማለፍን ይፈልጋሉ አብዛኞቹ ፕሮዲውሰሮች ማለት ነው። ፕሮዲውሰሮች ብቻ ሳይሆን የተለያዩ አርቲስት ያሉ ሰዎችና ይሄ ቢቀር ነው እንደውም ትልቁ ነገር። ምክንያቱም ብዙ ሴቶች ተስፋ እየቆረጡ ነው፣ ወደ ሌላ መስመር እየገቡ ነው ያሉትና ህልማቸውን ሳይኖሩ መኖር ይከብዳል። ቲጂ አንቺ እዚህ ጋር ሆነሽ ነው እዚህ ጋር ባትሆኝስ ቲጂ እንዴት ነው ስሜቱን ታውቂያለሽ? እኛ ሁላችንም ራሳችን ላይ ሲሆን ደግሞ ይታወቃል። ወንዶች ያው ብዙም ማለት ወንዶች በነገራችን ላይ የሉ ጭራሽ በምንም መጠቀም ስለማይችሉ ወንዶችን መጠቀም አርቱ ላይ መቆየት አልቻሉ ወንዶች በተለይ። ለምን እንደሆነ ብለሽ ታስቢያለሽ? ምን በምን ይጠቀማሉ እንዳልኩሽ ነው። ሴቶቹ በሴትነታቸው በጣም ብዙዎቹ ይሄ ግልጽ ነገር ነው። ብዙ ጊዜ አደባባይ ሚስጥሮች ሚዲያ ላይ የማይወጡ ነገሮች አሉ። ግን እኔ ከአንድም ሁለት ሶስት ኢንተርቪውዎች ላይ ተናግሬ ያለሁ ምናልባት እኔ ለሰዎች ድምጽ መሆን ከቻልኩኝ ብዬ ተጽዕኖ መፍጠር ከቻልኩኝ ብዬ ማለት ነውና፣ ወንዶቹ ወይ ገንዘብ ካላቸው ወይ በጣም ቆንጆ ከሆኑ በጣም ቆንጆ አቋም ካላቸው ይገባሉ። ካለበለዚያ ግን አዲስ ተዋናይ ወንድ አይቻላቅም። ሴት ግን ብዙ ነው ያለው የማይችል ማለት ነውና፣ ብዙ የሚችሉ ልጆችን ብናዋቀር እውቀትን አቅምን ቢሆን ነው ስትሮንግ ሆኖ መቀጠል የሚችለው። ሶ ያልቀጠለበት ምክንያት ብዬ የማስበው እውቀትም ገንዘብም ደግሞ እነዚህ ነገሮችም አሉ። አጠቃላይ እንዳለ ወርዷል ማለት ነው እና ካስት ማድረግ በደንብ በሰለጠነ ነገር ካስት ማድረግ ብቻል አሪፍ ነው ብዬ አስባለሁ። ልክ ታለንት ሾዎች ተዘጋጅተው እንደነበረው በጣም እንደማደንቆኮች አይነት እንደ ዳይት ጽጌን አይነት ወይም ደግሞ እንደ ህጻምማል ዳኮቦች ላይ ወጡት አይነት ልጆች ቢሆን ኖሮ አሪፍ ነበረ። ግን አንድ ላይ እየወደቀ ነው ያለው ሁሉም ነገር እና ይሄ ነገር እኔ በጣም ስለሚያመኝ ይሄ ነገር ቢስተካከል። ቅድም ስጠይቂ ለምንድን ነው ፊልም ያልሰራሽ? ተነስተሽ ፊልም መስራት አትችይ ወይ? ገንዘብ ያስፈልግሻል ወይ አቅም ያስፈልግሻል ወይ አክስትሽ ዳይሬክተር መሆን አለባት ወይ አጎትሽ የሆነ ነገር መሆን አለበት እና ያንን መድረክ በዚህ ምክንያት ነው ያላገኘሁት እንጂ ቲያትር ላይ ሰርቻለሁ። 3 አመት ምናምን ቲያትር ሰርቻለሁ። ሶ ይሄ ነገር ቢስተካከል ጥሩ። አዎ ቅድም ስታንሽ ምን አሪፍ ነገር ሰማሁሽ መሰለሽ፣ ይሄ ሙያውን እየወደዱት አርቲስት መሆን ወይም ጥበብ ውስጥ አርት ውስጥ መኖር ፈልገው እንዳልሽው ወይ ከሙያቸው ውጭ የሆነ ነገሮችን ጠቀስ ለማድረግ ሞክረሻል። እነዚያን ሰዎች እንደውም እኔ በጣም ነው የማደንቃቸው። ለምን መሰለሽ? ቢያንስ ይሄኛው እስከሚመቻችላቸው ድረስ አለመቀመጣቸው፣ ራሳቸውን ቢዚ ማድረጋቸው፣ እድሉ እስከሚመቻች ድረስ እጃቸውን አጣጥፎ ከሚቀመጡ የመረጡት ሙያ ልክ ነው ብዬ ነው የማስበው። እንደ ሙያ የቱን ብለሽ ታስቢያለሽ? ከሚቀመጡ አሁን አንድ ሰው መስራት የሚችለው አርት ብቻ ነው ወይ መተወን ብቻ ነው? እንደዚህ ያሰብሻቸው ሰዎች በጥበቡ ትልቅ ቦታ እውቅናውን ምኑንም አግኝተው ያሰብሻቸው ሰዎች እንደ አጋጣሚ ሌላ ፕሮፌሽን ውስጥ አየሻቸው፣ እነኛ ሰዎች ልክ ትክክለኛ ውሳኔ ወሰኑ ብዬ ነው የማስበው። እንደኔ ነው የማወራሽ። ለምን መሰለሽ? ከሚቀመጡ እድሉን ሲያገኙ ግን መምጣታቸው አይቀርም። ስለዚህ ይሄ ነገር በእናንተ ውስጥ ይካተታል ነው። እድሉን ማግኘት አጥተው ሌላ ፕሮፌሽን ውስጥ የገቡ ሰዎች ወደዚህ ጋር መመለሳቸው አይቀርም አንድ ቀን። ምክንያቱም የውስጥሽ ያለ ነገር የፈለገ ይሁን አንድ ቀን ገንፍሎ መውጣቱ አይቀርም። የጊዜ ጉዳይ ነው ብዬ ነው የማስበው። ከዚህ አንጻርስ ዳን ያንተ ማሳብ መስጠት ትችላለህ? ያ ምክንያቱም አንድ ነገር አልተሳካም ማለት ቁጭ ብሎ እጃችን አጣጥፎ መጠበቅ ማለት ከባድ ነገር ነው። ምክንያቱም መኖር አለ፣ መብላት አለብን። ስለዚህ ያለውን አጋጣሚ ተጠቅመን ሌሎች ስራዎችን የሚሰሩ ከዛ ወደ አርቱ መምጣት ነው ያለው አማራጭ። ግን አርቱ ለብዙ ሰዎች የተዘጋጋ መንገድ አለው። አንዳንድ ጊዜ ሶሻል ሚዲያ ተመስገን የሚያስብል ነገር አለ። ምክንያቱም ችሎታ ማሳየት ይቻላል፣ ተጽዕኖ መፍጠር ይቻላል፣ ታዋቂ መሆን ይቻላል፣ ከምንም በላይ ደግሞ ጥሩ ኢንካም ማግኘት ይቻላል። አሁን ላይ ባለው መንገድ ጥሩ ክፍያዎችን ማግኘት ይቻላል እና አንዳንድ ጊዜ የተለያዩ ስራዎች ላይ ያሉ ሰዎችን ታይና በሶሻል ሚዲያ ደግሞ የሚገኘውን ኢንካም ስታገኙ እንዴ ልዩነቱ በጣም የተለያየ ነው እና አንዳንድ የምን አስባሉ አንዳንድ ሰዎች አብዛኞቹ ወደ ሶሻል ሚዲያ መምጣት ከቻሉ ሶሻል ሚዲያ ቢሰሩ የመተወን አቅም ያለው ሶሻል ቲክቶክ ላይ መተወን ይችላል። የመስፈን አቅም ያለው ቲክቶክ ላይ ይዘፍናል። ፕራንክ ማርክ እያንዳንዱ የየራሱን ተስቶ በአንድ ደቂቃ ውስጥ ማሳየት ይችላል እና ሁሉም ያለውን ነገር በሶሻል ሚዲያ ማሳየት ይችላል። አሁን በጣም ዓለም ላይ ተጽዕኖ መፍጠር የቻለው ሶሻል ሚዲያ ስለሆነ ማለት ነው እና ስለዚህ ምን ያህል አግኝታችኋል? እንደዚህም እየሳሰበው እንደዚህ ጆሬ እንደዚህ እያልኩ ልግባበት እንዳልግባበት እያልኩ ማለት ነው አሪፍ ይገኛል ማለት ነው ሶሻል ሚዲያ ላይ። እስቲ ምን ያህል ገቢ ባትገልጹ ከቻላችሁ ብትገልጹት ችግር የለውም። ማጅራታችሁን እንዳላስመታ ቲጂ ጋ ሰከራሽ ሆሎ እንዳትሉ። አሪፍ ይገኛል በጣም በእውነት በዩቲዩብ ነው ወይስ በቲክቶክ ነው? በየትኛው ነው የሚገኘው?
ዩቲዩብ ላይ በጣም አሪፍ ይገኛል። ዩቲዩብ ላይ በደንብ ስለምንሰራኝ በደንብ ነው ዩቲዩብ ላይ ነው በጣም ምሰራ። መጀመሪያ እሱ ላይ ነበር አይደል ምሰሩ? ከዛ በኋላ ነው ዩቲዩብ ነው ቲክቶክን ይወለደው። በተለይ ኮቪድ ማለት ላይ መጣ። ኮቪድ ሲመጣ ቲክቶክ ቫይራል ሆነ እንጂ ዩቲዩበሮች ነበርን በጀመረ። ቲክቶክ ሲመጣ ቲክቶከሮች ሆነ ማለት ነው። ስለዚህ በደንብ ይገኛል። በደንብ ግቡ ይፋል። እሺ ስለዚህ ቅድም ወደ አነስታ ነው ጥያቄ ጋር እንሄድና አንድ ላይ መስራት ከጀመራችሁ ምን ያህል ጊዜ ሆናችሁ ለሚለው እሱ ጋር እንዲጅስት ደሞ አንድ ላይ መስራት 7 ስንት እንዴ ተጠያይቁ ልጅ አይሱ ያውራል ብዬ ነው እጻፍን አጣጥሽ ቲያትር ቤት ነው አብረን እንዳልኩሽ እና ረጅም አመት 8 አመት ምናምን አብረን እሱ በቲያትር ቤት ደረጃ ነው አይደለ አጠቃላይ እስካሁን ድረስ ማለት ነው። ከዛ ጊዜ ጀመራችሁ ነው ዩቲዩብንም ቲክቶክንም ስትሰሩ የነበረው ማለት ነው? ኢንስታግራም ላይ ነበር በጀመሪያ የምንሰራው ከዛሬ 4 አመት በፊት። ከዛ ደግሞ ዩቲዩብ ላይ መጣን የዛሬ 3 አመት አካባቢ። ከዛ በደንብ ብዙም አንሰራበትም ነበር ዩቲዩብን በደንብ አናቀም ነበር ይሄን ያህል ሜክ እንደሚደረግና እኔም ሌላ ስራ ነበር የምሰራው እሱም ሌላ ስራ ነበር የሚሰራው። ከዛ ተከፋይ ስንሆን ሙሉ ለሙሉ ደዚህ መጣን። አሁን በስነ ስርዓት 2 አመት ከምናምን ወይ 2 አመት ቢሆን አይደል? 2 አመት በጣም በስርዓቱ እየሰራን ገቢ ያገኘን በስነ ስርዓት እየሰራን። ስትካፈሉ ሁሉንም ትካፈሉታ? ኦፍ ኮርስ አው ዩቲዩብ አለ ሌላም ሁለት ዩቲዩብ ስላለ። አረ የየራሳችሁ ነው የጋራ ነው? የጋራ ነው የጋራ ሁለቱም የጋራ። የሚመጣውን ገንዘብ በሙሉ ሁሉንም እንካፈላለን። የሆነ 5 ሳንቲም ትርፍ ቢመጣባችሁ ምንም ታረጓት ይወስዷል ነው ብዙ ትሰጣለች ደግሞ በጣም ቸርነች ቸርነች አረ ጥግኝ ለሸጣ አታስገኙ ብራታለች እርግጠኛ ነኝ የሆነ ነገር ከ75 ሳንቲም ከሆነ 75 ቷን ስታነች የምትወስዱ አታልፍሽም እንዴ እነት እኔ እርሽ ማለት አዎ ትርፍ ላይ በጣም ጎበዝ አይ ተቆማለች ትርፍ ላይ በጣም ካንጋሮ እንደሱ አጆ ያጠረም አንገባም ወደ ኪሳብ ወደ ቡርሳ አጋባም አያው ሴት ምክንያታዊ ናት ይባላል ስታወጣም በመክንያት ነው ስትይዝም በመክንያት ነው ብዙም ነገር ደግሞ ያስተምርሻል ያለፈው ህይወትሽ ያስተምርሻል ገንዘብ አያያዝን ሁሉ ነገር እየተማርኩ ነው የመጣሁት እኔ በፊት ወክማ ጻት ነጠሽ ቤት ስንሰራ ይከፈለናል በመድረክ 1000 ብርም 5000ም እስከ 8000 ብርም እናገኛለን። ጥሩ ያገኘን የመጣ ነው ከድሮምና መሃል ላይ ብሬክ ሲያደርግ እኔ ቀድም እንዳልኩሽ የተለያየ ቦታ ላይ ገብቷል ያልኩሽ ለከኔም ሰርቼ ነበር ሌላ ስራዎችን ሰርቼ ነበርና ያኔ ብዙ ተቸግሬ ነበር ምናምንና አሁን ላይ ደግሞ ያለ ምክንያት ገንዘብ ማውጣት አልወድም። አሉድም ያቺ ችግሩ አስተማረችሽ? ችግሩ ያስተምሮኛል። እስቲ ለትውልድ ብትነግሪ ያንን ችግር አልፈሽ እኮ ዛሬ አሁን ጥሩ ሁኔታ ላይ ነው ያለሽው። ስለዚህ እስቲ ባንቺ ኩዮችም ካንቺ በኋላ ለሚመጡትም እዚህ ላሉትም ቤትም ለሚያዩ ሰዎች የነበረው ችግር የሚገለጥ ከሆነ ካልሆነ መተው እንችላለን። ኢትስ ኦኬ። ግን እኔ የማስበው ነገር አለ። አሁን የሆነ ቦታ ላይ ስትደርሺ ይቀረኛል ታያለሽ። ለምን እንደሆነ አላቅም አይመስለኝም ነበረ። እዚህ ላይ ስደርስ ቆይ ትንሽ ብዬ የማስበው የኔ ህይወት ያለፍኩበት መንገድ ለህዝቡ ለኔ ወጣ ለኔ እድሜ ላይ ላሉ ለወጣቶች ይማሩበታል ብዬ አስባለሁ። ግን ትንሽ ይቀረኛልና ለክዛ ላይ ስደርስ አወራለሁ ብዬ አስባለሁ። ግን በጣም ብዙ ፈተናዎችን አሳልፌ ነው የመጣሁት። በጣም ብዙ ነገሮችን በጣም ብዙ ችግሮችን ምናምን አሳልፌ ነው የመጣሁትና ዩቲዩብ ለኔ ብዙ መንገድ ጠርጎልኝ ነው እዚህ ደረስኩት። ብዙ ነገሮችን አሳልፈያለሁ ብዬ ብዘገሻለኛል። ግን በረጅሙ አንድ ሾው ላይ ማውራት አይቀርም ምክንያቱም የሆነ የተሻለ አንድ ስቴፕ ትንሽ ከፍ ልበል የምጠብቃቸው ስራዎች አሉና ኦኬ ጽጌ እንደዚህ ሰርታን ያወራችሁ እንኳን ይባልና ይቀረኛል ገና ትንሽ ከመቅረት ሳይሆን እኔ አሁን ወደፊት የምታገኛቸው ሳይሆን ያሳሰበኝ ያለፍሻቸው ነገሮች ለትውልድ ከጠቀመ ከሚል አንጻር ነው። ምክንያቱም ያለፍሽባቸው ቻሌንጆች ምንም ጥያቄ የለውም። ምድር ላይ ስትኖሪ ብዙ በእንቅፋት የተሞላ ነው። ያንን እንቅፋት ግን እንዴት ነው ማለፍ የምንችለው የሚለው ላይ ነው ትልቁ ነገር አይደል? ወርቆ የቀረ አለ፣ ተነስቶ አዋራውን ጠረቅጠረግ አድርጎ ያለፈ አለ፣ እዛው አዋራውን እያረገፈ ያለም ሰው አለ። ስለዚህ አንቺ ግን ቢያንስ ወድቀሻል፣ ግን አራክፈሽ ተነስተሽ እንቅፋቱን አልፈሽዋል። ያ ነገር ከጠቀማቸው ብዬ ነው። ስለዚህ ሌላ ቀን ላውራም ካልሽ አልጋፋሽም። እሺ ዳንኤልስ? ያው ነው ሁላችንም እናስበት ነገሮችን እናወራቸዋል። ያለፍነው የመጣንበት መንገድ እናወራለን ብለን እናስበት ቀን አለ። ምክንያቱም ያው ስኬት በቃ ይባልም እና እኛም አንድ ከፍ ስንል ከፍ ያሉትን ነው የምናየው፣ ከፍ ስንል ከፍ ያሉትን ነው የምናየው እና የዛኔ እናወራለን። ግን ለወጣቱ እንዳልሽው ግን ለወጣቱ ካልሽን ግን እኔና ጽጌ ስንገናኝ ከ8 ዓመት በፊት ምናምን ነገር ስንገናኝ የህፃናት ቲያትር ነበር። ከህፃናት ቲያትር ከወጣም በኋላ እንደ አጋጣሚ ብሬክ አደረገ የህፃናት ቲያትር ስራና ምን እንደምንሰራ እናቅ። እውነት ለመናገር አብዛኛው ሰው ብዙ ምክንያት ይሰጣል። ወጣት ስትሆኚ ማደግ ካልፈለግሽ ነው ምክንያት የምትሰጪው። ስልክ አተን እኔና ጽጌ ስልክ አተን የምንቀርጽበት ስልክ አተን
ከሰዎች ስልክ እንበደር ነበር ስልክ ተበድረን ሰርተን እንመለሳለን ወዲያው ማለት ነው። ምክንያቱም መስራቱ ፍላጎቱ ስላለን ማለት ነው። እንደገና ደግሞ የሚያግዘን ሰው ማጣት ገና የሆነ በር ላይ ስቴጂ ወይ ደግሞ እንዲያግዙን ገና ስናይ ወጡ ምናምን ነገር ይሉናል አስወጣቸው ምናምን ነገር ለቀረጻ ቦታ እንጠይቃለን። ከምንም በላይ ምን አልም መሰልሻ አንድ ጊዜ ጸጌ ታስወስዋለሽ ብዙ ጊዜ መንገድ ላይ ነው የምንሰራው ምናምን ምክንያቱም የተመቻቸ ነገር አልነበረን ሰው ለወጣቱ ስላልሽ ነውና ኮሜንት ላይ ምናሉን አንድ ቀን ቆሻሻ እንዳይደፋባችሁ ቆሻሻው እንዳይደፉባችሁ አሉ። ያን ያሉን እኛ መንገድ ላይ መስራት ፈልገን ሲሆን የሚፈቅድልን የሚያመቻችልን ሰው ስላልነበረ በየመንገዱ ባገኘነው አጋጣሚ ነበር የምንሰራውና አንድ ቀን ብቻ ቆሻሻው እንዳይደፋባችሁ ነው የምንፈራው አሉ። እና እነዛን ቀኖች አለፍናቸው በጣም በትግስት አለፍናቸውና ወደምንፈልገው ነገሮች መምጣት ጀመርን። በቃ ከትንሽ ጊዜ በኋላ ነው ለውጦች በህይወታችን የመጣው። በጣም ፈተና አለን እንዳልኩሽ እሷም ብዙ ፈተናዎች አሳልፋለች እኔም በህይወቴ ብዙ ነገሮችን አልፌያለሁና ያን መለፋችን ዛሬ ላይ እንድንቆም አድርጎናል። ጥንካሬ ብርታት ነውና በጣም ያበረታችን የተበረታታን እዚህ ጋር ደረስነው። ያው እግዚአብሔር ይመስገን ቆሻሻ ሳይደፋብን እዚህ ጋር አመጣችኋል ሁልክ ብላችሁ አመጣችሁ እዚህ ጋር ቆማችኋል በቃ ዋናው ስነ ዳኒ በጣም ጥሩ። ሌላው አንድ ጥያቄ ሁለታችሁንም ጠይቃችሁ አንዳችሁ መመለስ ይችላልሽ ምንሽ ማየ አይ እሱ ሲያወራት ዛለኝና እኮ ያለቀሽ ነው ቀና ብሳስ ደንግጠሽ እኮ ነው ያለፋችሁት ነገር ተዝብሎሽ ይኔ ማር በጀግንነት አልፈሽው ዛሬ አይለቀስም ይኔ ማር እሺ አለፈኩ አይደለ ያ ነገር አልፎ ዛሬ መቆምሽ በራሱ ቀላል ነገር አይደለም። ኧረ ኧረ አይገባም ለቆ ስለዚህ ሁሉን ክብሩ ይሰድ አልፈሻል ሁሉን ነገር አልፈሻል እስቲ አመስግኙ አምላክሽን። ኧረ ተመስገን እኔ ሁልጊዜ ነው ማመሰግነው ብዙ ነገሮችን እንደዚህ በላይፍ የራሱ ብዙ ነገሮችን አይደለም እዚህ ጋር መቆም አይደለም ጥሩ ተከፋይ መሆን በቀን 3 ጊዜ መብላት መቻሌ በራሱ በጣም ትልቅ ነው ለኔ ማለት ነው። እና ሁልጊዜ መብራህን ተመስገን ሁልጊዜ ነው የምለው እና እግዚአብሔር ይመስገን ብዙ ነገሮችን ስታልፊ ልብሽም ጠንካራ ይሆናል ትበስ ያለሽም ምናምንና ጥሩ ላይንም በያስባለው ባሳሰብም ጀመር ማለት ነውና ግዴ ለምን ደሞ ሁልጊዜም ዩቲዩብ እንስራ እንደዚህ እንሞክር ምናምን ብለው ይጽፉልኛል ከውስጥ ግን እኛ ከስር ነው የተጀመረው ሁላችሁም ከስር ጀምሩ ያንዳንዱ ዩቲዩብ ላይ ገብተን ሰላም ዲነር ሰብስክራይብ አድርጉ አንልም ገባሽ ያንን ሰው ደሞ ይጠብቃል ካሳለፍነው ነገር አንጻር እናንተ እንኳን እንደዚህ አልፋችሁ ይለው ወይ ታዲያ ምን ችግር አለው እነሱም ደጋግሞ በመስራት ይመጣሉ ጥይት አሁን ደሞ እኛ ካለፍንበት ደሞ የተሻለ ነው። ቲክቶክ ላይ በስነስርዓት ሁለት ወር ብትሰሪ በጣም ፌመስ ነሽ የዛኔ ዩቲዩብም ቀላል ነው እና ወጣቱን መመክረው በየካስት ቦታ እንዲሄድ አልፈልግም ካስት ማድረግ ያለባችሁ ወይም ደግሞ ለካስት ራሳችሁ ማጨት ያለባችሁ የሚመስለኝ ሶሻል ሚዲያው ላይ ነው። ሶሻል ሚዲያው ላይ ውጡ በቃ ሰው ይፍረድ ህዝብ ይፍረድ እንደምትሽና እንደማትሽ ህዝብ ይፍረድ። ብዙ ነገር ተብለን ብዙ ነገር ተገፍተን ማያከብረን በስቶ ተገለማምጠን እዚህ ደረስ ነው ግን እዚህ ላይ ስትደርሺ ሁሉም ያከብርሻልና እዚህ ላይ ስለደረስን ብቻ ነው እየተከበር ነው ይያልኩኝ አይደለም ለተሰጠን ላለን ነገር ነው እየተከፈለን ያለው እግዚአብሔር ይመስገን። አሁንም ግን ትናንት ያሳለፍሻቸው ነገሮች ትናንት ላይ ያስለቀሱሽም ስታልፊያቸው ስኬት ላይ ስትሆኚ ታለቅሻለሽ የዛን ያቅም ያንስሻል ለምዱን አላቅምና ሶሻል ሚዲያው ላይ በደንብ ይሰራበት ወይኔ በጣም አሪፍ አንዴ እንደውም በጣም ተደስተሽ ጸልየሽና ይሁን ነገር ተሳካልሽ ከዛ በኋላ ኪዳነ ምሕረት ነው ወይም አምላክ ይሄሽና እግዚአብሔር ይስጥሻልሻት አሉ አይደል እስቲውንም እግዚአብሔር ይስጥሽ ቢያት በጣም ብዙ ሰው ይሳቀብ ቢበስማ አይ እኮ ከልብሽ ነው እኔም ከልብሽ አይደለም ይያልኩሽ አይደል የደስታሽ መጨረሻ ጥግ ሆኖ ምትያት ግራ ገብቶሽ ነው አይደል ግራ ገብቶ ግራ ገብቶ እግዚአብሔር ይስጥሽ አሉ በቃ አሁንም ይስጣት አሜን ይስጣት ወደ ጀግና ልጅ ሰጣላት እንደገና ደግሞ ይስጣት ማለት ክብሩን ይስጣት እግዚአብሔር አይደል ስለተሰጣታል እኮ ከክብሩ 16 ሲደርስኛ በጣም ሁሌም ማማረሰው ገጠመኛችን እና የትም ብናወራው ስለተደረገልን አንኮራበታለሁ ለዚህ ነገር አላፍርበትም ያን ቀን ስናወራው ሪና ጽጌ ደን ኪዳነ ምሕረት በቃ ከዚህ በኋላ መንገዶች አይሆኑልንም ይቅርብን ዩቲዩብ ከዛ ወደ ሌላ ስራ እንስራ እነት ነው ምክንያቱም እግዚአብሔር ያየዋል እነት ነው ምናወራውና ይቅርብናልና ኪዳነ ምሕረት ሄደን እኔና ጽጌ ሁለታችንም ተለያየን የሴቶች መግቢያ ነው እንዱሽ መግቢያ አለ የመጨረሻ ጸሎታችን ነው በህይወት እኔ ሁለተኛ ሶሻል ሚዲያ ላይ ላልሰራ ኪዳነ ምሕረት አቃለች እንደዛ ተስፋ ቆርጣችሁ እንደዛ ተስፋ አንድ የሚያግዘን ሰው አጥተን አንድ የሚያግዘን ሰው አንድ ስልክ የሚገዛልን ሰው አጥተን ማለት ምን ቀየረው ስልክ አጥተን ነው እነት ለምን ነገር
ዛሬ ላይ የምንዘው ስልክ አያስገርም። እኔ ምክንያቱም ትናንት በጣም ብዙ ነገሮች ከፍለንበታል። ዛሬ በስልካችን ብዙ ነገር እንሰራበታለን። ውድም ስልክም ነው የምንይዘው። እግዚአብሔር ይመስገንውና አንሳራም በቃ እሺ፣ ዛሬ እንጸልይ ከዚህ በኋላ ካሉንን አንሳራም እሺ ዳኒ ምናምን አለች። እሺ በቃ ግቢ ምናምን ጸልየን ወጣና ከዛ ወተን በቃ ከጓደኞቻችን ሌሎች ሮያል ፋሚሊዎች ማሩ በእግራችን የትራንስፖርት ጉዳይ አዲስ ገበያ ነው ቤታችን እንግዲህ ቅርቦን እንኳንም ቅርቦን ከዛ ይሻላል ቢያንስ ነው ብልሽ አይ የራሴን ቤት አስቤ ነው እሺ ከዛ በእግራችን ነው የሮ የውነት ነው ብልሽ በቃ እያወራን እንዲህ ቢሆንልን እኮ እንዲህ ቢሳካልን እኮ እያልን ነበር እየሄድን ከዛ በወሩ ኪዳን እምረት ነገሮች በምን ተስተካከሉልን አላውቅም ነገር በምን ገባችሁ እኮ ልትጸልዩ አይደል ይደረግልኛል ብላችሁ ወጣችሁ እሱ ነው ታዲያ ተስተካከለልን አላውቅም ነው ፍጥነቱ ኪዳን አላፊነት ሰጥተ ስለወረድ ስለመጣችሁ እኮ ነው እሺ ነገሮቻችንን አስተካከለችልን ኪዳን ከዛ ወር ጀምሮ ነው እስካሁን ስኬት ላይ ያለ ነው እና ተስፋ አትቁረጡ ጸልዩ በየእምነታችሁ ጸልዩ አንወርድ እኛ ኪዳን መታጥለን ምክንያቱም ያነሳችሁ እግዚአብሔር ይመስገን በጣም ደስ ይላል። እሺ ወደ ቀደመ ነገራችን እንመለስ። ሁለታችሁ አንድ ላይ ነው አሁን የምትኖሩት? አንድ ላይ ናችሁ የምትኖሩት? እንዴ አው 4 ነጥብ አላሉ ይሉኝ። ማለት አንድ ላይ መኖር ለስራው ነው ወይስ ኑሯችሁ በቃ በአጠቃላይ አንድ ቤት ውስጥ ነው የምትኖሩት? ለስራው ነው? ለስራው ዩቲዩብ ዩሪያል ፋሚሊ የሚባል ፋሚሊ አለ። ስንት ናችሁ? አሁን 4 ናችሁ። ስለዚህ አራታችሁ አንድ ላይ ነው የምትኖሩት ማለት ነው። ምን ያህል ጊዜ ሆናችሁ አብራችሁ መኖር ከጀመራችሁ? ሶስት አረ አው ዛሬ ነው ትናንት ሶስት ወራችን ሙሉ አረ ሶስት ወራ አከበራችሁ ሻማለኩ ሶስት ወር ሶስት ወር ለመኖር እንግዲህ አው ስለዚህ ቤቱን ለስራው ብላችሁ ነው የተከራያችሁ እዛው ነው እንትን የምትሉት ማለት ነው አው እዛው እንሰራለን ምናምን መውጣትም ተስፈልግ ወተን እንሰራለን ግን በጀመሪያ ያስፈልገን በቃ ለቀረጻ ቦታ እንዳልንሽ በጣም ይቸግረን ነበርና ከዚህ ሁሉ ለምን ማንከራይም ዩቲዩብ እንደሆነ እየመጣ ነው አው ብሩ እንደሆነ እየተንበሸበሸ ነው ተመስገን ነው ብለ አው በጣም ማሪ ማን ነው ሐሳቡን የሚያመነጨው አራታችሁ ወይስ ማን ነው አንደኛው በተለይ ይሄንን ይወስዳል የምትሉት ሰው አለ የምትሰሩትን ስራ ነው ያራታችሁም ነው ቁልጭ ማን ነበር እያላችሁ ያሰባችሁ ስትጠያቁ ማን ነው ሁለታችን ነው ሞር እንትን ምንለው ሐሳቡን ክሬቲቭ ዳሊ በጣም ክሬቲቭ ነው ስራዎቹ ለም የተሽከው በጣም ክሬቲቭ ነውና በጣም ብዙ ጊዜ አይዲያ ያግዘናል እሱ ለኔም ለሮያል ፋሚሊ እንደዚህ ብታረጉት እንደዚህ ብታረጉት ሞር ድርሻውን ለኔ ይወስዳል ብያስባለሁ ስለዚህ ወደ ዳኒ ነው የምናደለው ማለት ነው ዳኒ አዎ ስለዚህ ለሮያሎቹም እዚህ ላሉትም እንደገና ደግሞ በተለይ ደግሞ ለዳኒ ተናበላችሁ አንድ ሞራል ስጡልና ሌላ ሚዲያ ላይ አንድ ሰሞን በጣም ወሬ ሆናችሁ ነበርና አውልቅም ብሎ መስሎት ነው እንደዚህ ልብሱን አስተካከለ አረው እኔ ማታስብ ጀሮ አረና 2015 እሺ ተመልካቾቻችን የውሃ መጠጫ ሰዓታችን ላይ ደርሰናል የሚቀጥለው ጥያቄ ውሃ ያስጠጣል አይ ብዙ ጊዜ እንደዛ አይነት በጣም ብዙ ሰው ሲቀባበል ነበርና እኔ ራሴ አይቼ ነበር እዚህ ድረት አከባቢ ታመምክ የሚባል ነገር ነው ድረቱን ሲመታ ነው አለ ታመም ምን አጋጥሞን ድረቱን የመታኸው ደረቴ ወጥቶ ከመምጣት አይተናነስም እንደውም አቆሰልከው እንዳልል ነው ነው አላልቼው ነው ምንትን እሱ ማለት እውነት ነው ወይ አይደለም የሚለውን ነገር እኔ ማወቅ ፈልኩ በአካል ምክንያቱም አይቻለውኝ ገብተህ ስታሳያቸው ቀል እየቀለድክ ነው ወይ ያማሃል ምናምን የነበራቸው ጨቀጨቁ ሁሉ አይቻለው መጀመሪያ እንደዚህ ላረጋቸው ነው ብለህ ስትሰራ ነገር አየው እና አረ እንደው ውሸት ነው እውነት ነው ውሸት አርገው አይ የፈለከውን አርገው ብዬ ደግሞ መጨረሻ ላይ ለሐሳብ ተውኩል ስለዚህ ስለሱ ጥርት ያለ ነገር ለተመልካቾች መግለጽም ስለፈለኩ ነው ሳይከላሌ ውሸት እንዲወራ አልፈልግም እውነት ለምናገርና ስለዚህ ስለሱ እውነት ነው አይደለም እንዴት ተፈጠረው አንቺ ማገት ትቻለሽ ቁልጭ ቁልጭ ማለት አይቻለሽ አያው ጉዳዩ እሱ ስለሆነ ስራ ሲመለስ እሺ ዳኒ ምን ተፈጠረ ያው እንግዲህ ሁሉም ሰው እንደተመለከተው ነው በሰዓቱ የተፈጠሩት ነገሮች ነበሩ እሺ ያው ስሜት ተከክለ አይደለም ተብያለሁ አብዛኞቹ ሰዎች ማለት ዲጄ ዲን ወድጃታለሁ ብዬ ነበር የተናገርኩትና እኔ ኮንፊደንሷ በራስ መተማመኗና የማያቸው ነገሮች በቃ ኮንፊደንሷ በራስ መተማመኗ በጣም ነው ማደንቀውና በቃ ቢግ ፋን ነው እኔ በጣም ነው መከተላት ምናምን
ሶ እሷን በቃ ወድጃታለሁ በጣም ነው ሙዳት ምናምን ብዬ ተናገርኩኝ። ከዛ ያን ስላመን ይታለበረው ማዘኛው ሰዎች ጓደኞቼ ማላመኑኝም ሶ ከዛ ነው ለምን እንጃ እውነት እንዲመስላቸው ብዬ ታቱ ተሰራውኝ። እሺ ጥሩ ነው ቀጥል እየሰማውኩ ከሆነ ታሲ ተሰራውኝ። እሺ ከዛ እንዲ ያለ እዚህ ደርሰው በመሐከል ላይ ስለይታውቻው ባህል ይሆን የሚያረጋው ነገር የለም። አይ ይኑ አስቲ አለ እኔ ምን አቃለሁ አንተ ይጠየቅ ካጂ ያለው ነገር ንገሩኛ። አንቺም ይሄን ነገር ስታይ ምን ተሰማሽ? እስቲ አሁን ተሰርቶ መጣው የሚባለው ነገር ምን ተሰማሽ? አንቺ ተሰርቶ ሲመጣ ማለት ህይወት ባሰበው እሱ ብቻ ባሰበው መንገድ አይሆንም። አሁን ፍቅረኛሞቹ መሆን ያለባቸው ሁለት የተፈቃቀዱ ሰዎች ናቸው እና ምናልባት እሷ ፍቃደኛ ላትሆን ትችላለች፣ ሌላ ሴት በህይወቱ ሊገባ ይችላል ምናምን ቢያስበይ መከርኩት። ዘከርሽው ምንም የሚሰማ አይነት አይደለም። ስለዚህ ልክ መጀመሪያ ስታዩ የተነቀሰውን ነገር ስታይ አንቺ ምን አልሽ? በጣም እየደነገጥኩት እኔ ነግሬዋለሁ። በጣም እየደነገጥኩት ነግሬዋለሁ። እንደዚህ እንዴት ማረግ አለብን? እንደውም ታፈቅረዋለሽ ሁላ ምናምን ብዙ ተወርቶብኝ ነበረ። ግን ከዛ አልዋሽም አይደል እንዴ? ዋሻችሁ? እሺ አይደለኝ እንትና ጀርመንኛ አልገብ እሺ ያው ረጅም ዓመት አብረን ስለሆነ ያው የሆነ ስሜት ሳይሆን ስለ ታስቢለታለሽ? አዎ ትሳስሽለታለሽ ሳይሆን ማሰብ ጀዝ ብሎ ማሰብ ከለሽ ማሰብ ያ በማሰብ ያጅ ዲጂ አታጭ ይሄን ይማራው። እሺ አታስቢለት ነበርና የምታረገው ነገር ልክ አይደለም እያልሽው እንደህት ነው የመከርሽው? በቃ እንደህት ነው የመከርሽው? ግን እንደ ምንድን ነው እንደህት እንደ እንዷት በይ እንደህት ነው ይሞክ የመከርኩት። ረጅም ዓመት አብረን ቆይተናል እና የፍቅር ግንኙነት ምናምን ይመስላችኋል ሰዎች ግን አይደለም እንዴ? አይደለም ይመስላል። የእውነት ይመስላል ግን ይመስላል። አዎ በጣም ብዙ ሰዎች አይደላችሁም እንዴ ምናምን? ምክንያቱም አራት ናችሁ፣ ከአራታችሁ ሁለታችሁን ብቻ እንዴት እንደዚህ ሊሆን ሰው እንደዚህ አይነት አመለካከት እንዲሆን የሚያደርገው? ምናልባት ወይ የምትሰሩትን ስራ እያየ ይሆናል ወይ እናንተ የምትሰጡት ነገር አይደል? ሰው እንዲህ ሊሆን ይችላል ወይ የራሱን ግምት ይሰጣል። ስለዚህ ግምቱን እውነት አድርጉልን የሚለውን ነገር እንዲጣራላችሁ። ስለዚህ ግምቱን አይ ይሄ ግምት አይደለም እውነቱ ይሄ ነው ብላችሁ እውነቱን ንገሯቸው። ዛሬ እስቲ እውነቱን ንገሯቸው። ፍቅረኞች እንዳልሆናችሁ ነው የማውቀው። የደረሰኝ መረጃ ምንድነው? ፍቅረኞች አይደሉም። ተመልካቾቻችን በየቤታችሁ ሆናችሁ ይህንን ፕሮግራም የሰከላ ቶክ ሾው የምታዩ በሙሉ እዚህ የመጡት እነዚህ ህጻናት፣ እነዚህ ታዳጊዎች ህጻናት በልጆች አይን ስለማያችሁ ነው እና እነዚህ ልጆች የመጡት እውነታውን ለእናንተ መግለጽም ማድረስም አለባችሁ ብዬ አስባለሁ። ስራ ላይና ከስራ ውጭ ያለውን ነገርም እንዲለዩላችሁ እዛ ላይ ሲያቀርቡ መስራት ያለባቸው ማስተላለፍ ያለባቸው መልእክት ነው የሚያስተላልፉት። ስለዚህ እዛ ላይ ባለው ነገር ብቻ አትፍረዱ። እኛ እውነቱን እንነግራችኋለን ብለውን እኔ ደግሞ ፍቅረኞች እንዳልሆኑ አውቃለሁ። ከነሱ አንደበትም እንሰማለን። ካልሰሙ ወይም ደግሞ ካልነገሩ ደግሞ እኔ መጨረሻ ላይ እየሰማሁትን ነገር ለእናንተ ማሳውቃችኋለሁ ብዬ አስባለሁ። ፍቅረኞች አለመሆናቸውን እኔም አውቃለሁ። ስለዚህ እስቲ ስለ እነሱ እናውራ። እውነቱን ሰው እንዲረዳላችሁ የምትፈልጉት እስቲ አጣሩና ንገሯችሁ፣ ከእናንተ አንደበት ይስሟችሁ። ከዛሬ ሁለት ዓመት በፊት ጀምሮ ነው የተናገርነው ፍቅረኛ እንዳልሆነን ማለት ነው። የተለያዩ ሚዲያ ላይ ገልጸናል፣ ግን ሰው በቃ እንዴ ይዞናልና በዛ መንገድ ስላዩት አይረዱንም፣ ፍቅረኛሞች አይደለም። ግን አንድ ሴት ለአንድ ወንድ እንደዚህ ማሰቧ ፍቅረኛ ሊያስብላት ይችላል። ወይም ደግሞ የሆነ ዳኒ ተጎዳ ወይ ዳኒ የሆነ ነገር ሆነ ምናምን ሲባል ምናምን ብሎ መደንገጥ፣ እንዴት ስሜት ከሌለሽ እንዴት ሰው ነው እኮ ቢያንስ ሰውን ብቻ ሳይሆን ጓደኝነት የሚባል የጓደኝነት ጥግ አለ። እና ምናልባት አሁን ይሄ የምናያቸው ፍቅር አርቲፊሻል እየሆነ እውነተኛ ነገር እናንተ ጋር ሲታይ ሰው ጋር ሲደርስ ሌላ አይነት አመለካከት ሊይዝ ይችላል። ስለዚህ እስቲ ይሄንን ግልጽ የሆነውን ነገር ለተመልካች እናድርግላቸው እና ከእናንተ አንደበት ይስሙ። አዳም ፈርስት ከአንተ ልጀምር። ዳንዬ ለመጨረሻ ጊዜ ቢሆንልን ደስ ይላል። ትጂሹ ላይ ለመጨረሻ ጊዜ ቢሆን ምንናገረው ማለት ለአንዴና ለመጨረሻ ጊዜ ከዚህ በኋላ እንዳትጠይቁን፣ እውነቱ ይኸው በትጂሾ ምያለሁ ብለዋል። ስለዚህ እውነት እንገሯቸው። ምንድነው ሰው የሚያየው ነገር አለ። ሁሌም ነው የምንለው ድሪም የምታረጊው ነገሮች ነው። አሁን ለምሳሌ ሙሉ አለምና ሰራዊት እኔ እና እሷ
እነሱን መተካት ነው ህልማችንም እንደነሱ መሆን ስለሆነ እነሱን እኛ ድሪም እናደርገው ነገር ነበር ባልና ሚስት ነው የሚመስሉ ምናምን ነገር ግን አረሉ ስራ ጓደኛሞች ናቸው እኛም እንደዛው ነው ያለን ጓደኝነት በጣም ነው ማስበላት በጣም ነው የሚጨነቅላት ምንም ክፉ ነገሮች እንዲገጥማት አልፈልግም በጣም ነው ሚስጥረኛ የምነች እና ከምንም በላይ ደግሞ ትረዳኛለች ታግዘኛለች ሶ ይሄ መቀራረባችን ይሄ ማሰባለ እኔ መጣገዟ ግድ ታፈቅራለች ወይ ደግሞ ፍቅረኛሞች ናቸው ማለት አይደለም በጣም ጓደኛሞች ነን በጣም ነው ምልሽ እኔ ለጓደኝነት ትልቅ ቦታ አለኝ እውነት ለመናገር ለጓደኝነት ትልቅ ቦታ ስለምሰጥ ይሁን እንደ ሮያል ፋሚሊ እንኳን 10 ምናምን ነበር እውነት ለመናገር ተቀንሰን አራት የቀረን ነው እንግዲህ እኔ እና እሷ ነገሮችን ጀመርናቸው ከዛ ሰዎችን ማካት ጀመርን የተቀነሰ ነው አራት የቀረነውና ብዙ ሰዎች መጥተው ባለፉበት መልክ እሷ አላለፈች ማለት ከስቲ ነው አብረን ያለነውና ይሄ ምንድነው ጓደኝነታችን መተማመናችን መተጋገዛችን ነው ብዬ ነው ማስበውና ከገጠሙኝም በቅርብም ካሉ ሰዎች ማከል በጣም ትልቅ ቦታ የምሰጠው ለሷ ነው በጣም ነው ማከብራት በጣም ነው መውደድ ስለዚህ እህቴም ጓደኛዬም ነችና የፍቅር ህይወት ግን የተለያየ የፍቅር ህይወት አይደለም የፍቅር ህይወት የተለያየ ህይወት አለን ማለት ለማናገርና ሰዎች በዛ መልኩ ቢረዱ ወይኒ ደስ የሚል ጓደኝነት አላቸው በሚለው ይመጣ ደስ ይሉ እህትና ወንድም ናቸው ደስ የሚሉ ያን ነገር ቢመለከቱ ወይኒ በሷን ሻንቺስ ጋር ጽጌ እኔ ብዙ ጓደኞች ነበሩ ግን እንደ ዳኒ በዳኒ ልክ ጓደኛ የለኝም ረጅም አመት 8 አመት ቀላል አይደለም 2 አመት እንኳን ጓደኝነት ቀላል አይደለም ይቅርታ ተጠያይቀና ቃልን ተኩራርፈና ቃልን ተዘጋክተና ቃልን ጠልቼው አቃለሁ ጠልቼው ሳይ ምናልባት ያነሳልሽ በሐሳብ ደረጃ ነው አይደለ አንዳሊ ጠልቼዋለሁ ስቲ ሰው ይሁን ራሱ ወይም ዳኒን ራሱ አይደለም ይጣላሽ ምናልባት ያነሳችሁት ሐሳብ ያልተስማማሽ ሆነና ወይ በነበረው ነገር አዎ እሱን ይጣላሽ እንጂ በጥየማ ዛሬ አታገኙማ ጥላቻ እስከዚህ ድረስ ነው የሚሄደው ስለዚህ ጠልቼዋለሁ ሳይ የምታነሱት ሐሳብ ማትስማሙበት ሐሳቦች ነበሩ ስለዚህ ማየት አትፈልጊም ነበር አዎ ከዚህ በፊት በጣም ብዙ ነገሮችን አሳልፈን ነበር ግን ጥሩ ሰው ነው በጣም እኔ ባሳለፍኳቸው ጊዜያቶች ደጋፊዬ ነበር በችግርሽ ታይም ወይም ደግሞ ባጣሽበት ሰው አገለለሽ ታይም አብሮሽ የሆነ ጓደኛሽ ስታገኝም ደግሞ አብረሽ ፍቅር ነው የምትወኝ በዛ ጊዜ ነበር ጓደኝነት ነውና በጣም ነው የምወደው በጣም ነው ማከብረውና አንዳንዴ ሲከፋው ሲደብረው ራሱ የሆነ ነገሮችን ለማስተካከል በጣም ነው ሞክረው በጣም ቸልተኛ ነኝ በጣም ቸልተኛ የሆነ አትመስይም ግን አይገርም ሆነስ ወውነት እኔ በጣም ቸልተኛ ነኝ አታስተውቂ ማለት ነው አላስተውቅማ በጣም ቸልተኛ ነኝ ለምንም ነገር ካልመሰለኝ ምንም አይመለከተኝም በቃ እሱ ቸልተኝነት አይደለም ወይ ቸልተኝነት ያልገባኝ ማለት ነው ቸልተኛ ማለት ስራውን በአግባቡ ማይሰራ ወይም ደግሞ የሆነ ነገር ትጀምሪና አለመጨረስ ከስራ አንጻር ነው ማውራሽ ከስራ አንጻር ነው ከስራ አንጻርማ ትጎሽ ባንሆን እሱ ነው ቸልተኝ በስራ ላይ ስለዚህ ቸልተኝነት ከምን አንጻር ነው በላይፌ በላይፌ አዝኝ ራሱ ይችላል ነው ምለው ታዲያ ከፎ ነው ጭ ራሱ ይችላል ነው ምለው ጥሩ ኮ ነው እነዚህን ይችላልብዬ ግን ዳኒ ሲደብረው ምናምን ይችላል ማይት ከብደኛል በጣም ይከብደኛል ለዛ ነው ቸልተኛ ነሽ አይደለሽም ልሽ ትክክለኛ የሆነ ነገር ሲያጋጥምሽ እንደዚህ ነሽ ማለት ነው በደም ብታቂ በደም ብታ ለቤት ሰውቺ ምናምን ለፋሚሊዎቼ ምናምን ቸልተኛል የምርሽ ነው ያ ቸልተኛ ነኝ እንደዚህ አይነት ነገር ለጓደኝነት በጣም ብዙ መስዋዕትነት የከፈልኩበት ጓደኝነት ነበርን ከዚህ በፊት ምናምን ለሱም ሲቀር ቸልተኛ ነኝ ግን ዳኒ በመሃል የተፈጠሩት ነገሮች እንዳልኩሽ በትንሹም ቢሆን ይገባሻል ብዬ አስባለሁና ለሱ ግን ቸልተኛ መሆን ይከብደኛል ምክንያቱም በጣም ጥሩ ሰው እላፊ ጥሩ ሰው ነው እንዳልኩሽ ትርፍ ብር አይደለም ጥፍ ድርብ ብር ቢመጣ እሱ ብሩ ነው ስለሚጠቅመኝ ብሎ ካሰበ ይተውልኛል ምንም አይመስለውም ለብር ብቻ ሳይሆን ለብዙ ነገር ምንም አይመስለውም በጣም ደግ ሰው ነው በጣም ጥሩ ሰው ነው እና እኔ እስካሁን ድረስ የለኝም በዚህ ልክ ጓደኝነት ስልሽ ወንድም ሆኖ ከኔ ምንም ነገር ሳይፈልግ እህት አለኝ እኔ እናት አለኝ እንደዚህ ስትሆን ሴት ልጅ ያመኛል ብሎ የሚቆረቆርልሽ አይነት ጓደኝነት ነው ያለኝ በጣም ጥሩ ሰው ነው በጣም ቤተሰብ የሚረዳ ሰው እንዲወራ አይፈልግም በርግጥ ግን በጣም ቤተሰብ የሚረዳ ሰው ለተቸገረ የሚደርስ ሰው ያጣ ሰው የሚያሳዝነው እንደዚህ አይነት ልብ ያለው ሰው ነው በጣም ምስኪን የሆነ ሰው ነውና ሲታየው እናምን ይመስላል በጣም ምስኪን ሰው ነው ይገርማ በጣም ነው ወዶኔ ደግሞ ትንሽ አይለኛ ነኝ ግን በጣም ይታገሰኛል እሱ በቃ እንደዚህ ነው
ላይፍ የሚቀጥለው የምትወጂውን ሰው ሪስፔክት አደርጋለሽ። ቸልተኛ ከሆንሽ ቸልተኛ አትሆኝም እሱ ላይ። እና በጣም ጥሩ ሰው ነው፣ በጣም ደግ ሰው ነው። ይሄንን በዚህ ልክ ማሞገሴ ፍቅረኛ ካስባለ እንግዲህ ጓደኛ ስትሆኝ፣ በነገራችን ላይ መልካም ነገርን ብቻ መቀበል ሳይሆን ጎዶሎ ነገርም አብሮ መቀበል እና አንዳችሁ አንዳችሁ እየተሞላላችሁ ነው መሆን ያለበት። ለዛም ነው እስካሁን ድረስ የዘለቃችሁ። ቸልተኝነትሽን አምኖ ተቀብሏል። አንተስ እሷን እስቲ አሁን በገለጸች መልክ እሷን በምን መልኩ ትገልጻታለህ? አዎ ቸልተኛ ነኝ ያለች እንዴት ነው? ያው ኃይለኛም ነገር ነች ምናምን ነገር የሆነ ታግሶ ማለፍ የለም። ያው እኔ በጣም ጸበኛ ብሆን እስካሁን ወይ ተፈነካክች ምናምን ነው የምቀረው ከእሷ ጋር በሚሆን እግዜር ጠፍቶኛል። በገባንበት ቤት ጸበደላላ ብያታለሁ። ጸበደላላ ነው የምትፈልገው እና የሆነ ነገር ውሃ ቀጠነ ብላ ምትጣላ ትችላለች። እና እኔ ኧረ ቆይ አይደለም ጽጌ ተረጋጉ ይኸውላችሁ ምናምን እያልኩ ነው ብዙ ቦታ ላይ የምወጣው እና በትንሽ ይስቃሉ ስለሚያውቋት ነው። እና በጣም እንትን ነው፣ በጣም ቁጡ ነች ለነገሮች እንደዚህ። ቆይ እኔ ደግሞ እኔ እንደ ባህሪ ሆኖ ዝም ብሎ ነገሮችን ቻል አድርጌ ማለት ፈልጋሉ። ለእኔ ተደረባጣለች፣ ለምን ዝም ትላችኋለ ብላ ደውላ ትሳደባለች። እኔ ያለፍኩትን ነገር እሷ ደውላ ትሳደባለች፣ እንዴት እንዲህ ያላችሁት ብላ እና ይህን ያህል ነው። በጣም እልህኛ ነች ምናምን ግን ያው የኔን የሷ ባህሪ የተለያየ መሆኑ አንድ ላይ እንዛቅ አደረገ። ምክንያቱም ከምንም በላይ ደግሞ መከባበር፣ በስራ ጉዳይ ላይ ምንም ነገር ብትለኝ እሺ ነው የምለው። በቃ እንደዚህ አታርግ ካለች ኦኬ፣ ምክንያቱም ስራችን ነው። እኔም ጽጌ እንደዚህ ካልኳት እንከባበራለን። ከምንም በላይ የምወደው ነገራችን መከባበር። ያልሰማት የዲጄ ሊን ነው እንጂ ሌላን ሰማታለ። ያው የፍቅር ነገር አይደል? የግል ላይፍ ስለሆነ ለዛ ነው ወደዛ የማይገባው። እኔ ግን ወደሱ መግባት ፈልጋለሁ። እሱን ነገር አሁን መልስ ካልሰጠኝ የሆነ ክፍል ምሰጥሃል። እዛ ክፍል ትገባና ስለሱ በትክክለኛ መልስ እንድሰጠኝ እፈልጋለሁ። አንድ ጌም እንጫወታለን ካለ በለዚያ እንግዲህ ያው አሁን ላይ ብዙም ምላሽ መስጠት ፍላጎት የለኝም። አሁን የምር ነው የእውነት አሁን ላይ ያለው ነገር ምንም እኔም እርግጠኛ የሆንኩባቸው ነገሮች ስለሌሉ ሁሉን ነገር እርግጠኛ ሲሆን ከሁሉም ወገን ያለውን ነገር እርግጠኛ ሲሆን ምላሽ እሰጣለሁ ወይ ተመልሼ እመጣለሁ። ግድ የለም እዛ ወንበር ላይ እንገናኝ ከዚህ ልጅ ጋር ይሄንን። ምክንያቱም እንደዚህ በቅርብ አልቻልኩትም፣ ራቅ አድርጌ ደግሞ ልላከው እና እዛ ላይ የሚለኝን ነገር እሰማለሁ። እኔና ጽጌ ነን እዚህ ሆነን የምንፈርደው። ዳኒን ወደ ወንበር ላይ